ከልጅነቴ ጀምሮ ላሳልፍ የምችል የነበረኝ ጊዜ ስዕል ላይ ነበረ። በዛም ጊዜ ያን ያህል እውቀቱ እንኳ ሳይኖረኝ ወደፊትም ሰዓሊ ይሆናለሁ ብዬ አወራ ነበረ እና የምመኘውን ነገር ነው የሆንኩት ብዬ አስባለሁ። ስራዎቼ እኔን ይገልጹኛል። ውስጤን የማወጣው የሚሰማኝን ነገር ነው የምሰራው። ከምደሰትበት ወይም ደግሞ እሆናለሁ ብዬ የተመኘሁትን እየሰራሁ ያለሁበት ሙያዬ ነው ብዬ ነው የማስበው ለእኔ። ራሴን ወደኋላ መልሼ ወደ ነበረበት ዘመን ብዙ መቶ ዓመቶች ወደኋላ መልሼ በዛ ጊዜ ራሴን ላስቀምጬ ለማየት እሞክራለሁ። ላሊበላ ወይ አክሱም ስናይ ወይ በሳቢያን ጊዜ እነሱ ማንነታቸውም ወይም ደግሞ በዛ ጊዜ ሰራን ብሎ ያስቀመጡልን ነገር አሁን ላለነው ትውልድ፣ ላለፈውም ወይም ደግሞ ወደፊት ለሚመጣው ጽሑፋቸውን ድንጋይ ላይ ጽፈውልን የተቀመጠ ነገር አለ። እነሱ እኔ ከነዛ ላይ የተወሰነውን ነገር እያመጣ አሁን ካለው ጊዜ ጋር መስራት ከምፈልገው ነገር ጋር አንድ ላይ እያቀናጀው ሰራቸዋለሁ ብዙዎቹ ነገሮች። ተፈጥሮን በጣም ወዳለሁ፣ አደንቃለሁ። ከከተማም እየወጣሁ ያለው ብዙ ጊዜ ጉብኝት አደርጋለሁ። ገና ሙያው እያደገ ስለሆነ ገና አሁን ላይ ያው መጠንከር አለብህ በምትችለው መጠን። ሰውም ገና እየለመደ ነው ያለው። ኤግዚቢሽን ልታወጣበት የምችለው ስፔስ ያን ያህል ላይኖርህ ይችላል። የሚመጣውም ሰው ብዙ ላይሆን ይችላል እንደምፈልገው መጠን። እሱ ትንሽ ያስቸግራል ብዬ አስባለሁ። እኔንም ጨምሮ ወይም የትኛውም ሰዓሊ ምናልባት ስቱዲዮ ሆኖ የሚሰራውን ወይም ደግሞ ውስጡ ያለውን አስተሳሰብ ካንቫስ ላይ እስካወጣ ድረስ ከዛ በኋላ ሰው እንዲያይለት ነው የሚጋብሰው። ያ ትልቅ ደስታ ነው። እንደ ሰዓሊ እንደ እኔ ስራዎችን ከስቱዲዮ አውጥቼ ለሰው ማሳየት ቻልኩ ማለት ትልቅ ውጤት ነው ብዬ አስባለሁ። ወደፊት በስዕል ሙያ ላይ ለመሰማራት የሚፈልጉ ሰዎች ማቴሪያሉ ስለቀረበልህ ወይም ደግሞ ሰው ሲሰራ ስላየህ የምትሰራው ሙያ አይደለም፣ ውስጥ መኖር አለበት። ውስጥ ያለውን ነገር ነው መጀመሪያ ማወቅና ማውጣት ያለብን። ያን ነው መጀመሪያ ማዳመጥ ያለብን። ሙሉ ጊዜ ይህን የምትሰጠው ስዕል ላይ ለሙያው ቅርብ መሆን አለብህ፣ ወይም ደግሞ ውስጥ ያ ፍላጎት አለ የለም የሚለውን ነገር ማወቅ አለብን። እሱን ነገር ካወቅ ወይም ደግሞ ፍላጎቱ እንዳለ እርግጠኛ ከሆንክ የምችለው መስዋዕትነት ማድረግ ነው።